የመስቀል ደመራ በዓል በትላንትናው ዕለት በድሬዳዋ ለጋራ አደባባይ በድምቀት ተከብሯል። ከሰዓት በኋላ ከ8 ሰዓት ጀምሮ ልዩ ልዩ ያሬዳዩና ባህላዊ ዜማዎችን በማሰማት ወደ ለጋራ አደባባይ መጥመም የጀመሩ ምዕመናን ከ10 ሰዓት ጀምሮ አደባባዩን ሞልተውታል። የመስቀል በዓል ኢየሱስ ክርስቶስ የተሰቀለበት መስቀል ተደብቆ ከተቀበረበት ከ300 ዓመት በኋላ በአምላክ ድጋፍ በንግስት ሌኒ ፍለጋ ቁፋሮ የተጀመረበት ቀን መሆኑን የተናገሩት የማህበረ ቅዱሳኑ አቶ መንግስቱ ሰጠው መስቀሉ የሚያዘውን ሰላምን እየጠየቅን በዓሉ ልናከብር ይገባል ብለዋል። መስቀልን ስናስቡል ጊዜ መከራን እያሰብን ነው እና ይሄ መስቀል አሁንም እኛ መከራን እያሰብን ነው እያከበርን ያለን። በሀገራችን ውስጥ እንግዲህ ሰው ልጅ ፍቅር ከማጣት የተነሳ ወደ ጦርነት ገብተናል። ይሄ በራሱ መከራ ውስጥ ነን ኢትዮጵያ እና በዚህ መከራ ውስጥ ሆነን በተለየ መልኩ እያከበርን ነው መስቀሉ እና ልዩ ያደርገዋል። እውነት ክርስቲያን መስቀልን ሲያስብ ጥንቱንም የክርስቶስን መከራ እያሰብን ነው እና አሁንም ደግሞ በሀገራችን በክርስቲያን ላይ በቤተ ክርስቲያን ላይ በህዝቡ ላይ የተነሳውን ክፋት የእርስ በርስ ጦርነት የተነሳውን እሱን ሰው ህዝቦች በራብ በጥም ውስጥ መሆናቸውን እሱን እያሰብን በዚህ መልኩ እያከበር ነው እና ይህን ማሰብ ብቻ ሳይሆን ደግሞ ሰዎች ለነዚህም በማገዝ ያው መከራን ያሰበ ሰው ለመከራ መድረስ ስላለበት ክርስቶስን በመከራ ነው እኛን ድነትን የፈጸመልና ይሄንን ያሰብን ማክበር መቻል አለብን። በቀጣይ እንግዲህ ሀገራችን እግዚአብሔር ይመስገን ያው በዓሉ መልካም በዓል ነው። አዲሱ ዓመት ጥሩ ይዞናል። በዚሁ እንዲቀጥል እንፈልጋለን። መልካም ነገር እንጠብቃለን። ሀገራችንንም ሰላም እንዲመጣ እንፈልጋለን። በዓሉም በዚህ በተሻለና በአማረ በደመቀ እንዲከበር እንፈልጋለን። በተረፈ እንግዲህ ሀገራችንን ሰላም ያድርግልን። በድሬዳዋ የተስፋፋው ባለው አራተኛው የዴልታ ኮቪድ-19 ወረርሽኝ ምክንያት ለመስቀል ክብረ በዓል ወደ ለጋራ አደባባይ የሚመጡ ምዕመናን በሙሉ የአፍና አፍንጫ መሸፈኛ ጭንብል እንዲጠቀሙ የጤና ቢሮ በዋዜማው አሳስቦ የነበረ ቢሆንም በታሰበው ልክ ግን ተግባራዊ ሊሆን አልቻለም። የመስቀል በዓል አከባበር በተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ተቋም ዩኔስኮ በማይዳሰስ ቅርስነት ከተመዘገቡ የሀገራችን በዓላት አንዱ ሲሆን በዓሉን ለመታደምም በርከት ያሉ የውጭ ዜጎች ወደ ሀገራችን ይመጣሉ። ለአሜሪካ ድምጽ ሬዲዮ ቸኮል ከድሬዳዋ።